እናስጥልን እንደምናችሁ እንደምናችሁ ስለጤናዎ መጣ ለናያችሁ ስለጤናችሁ አዎ በጣም እንግዲህ አመቱን ሙሉ ትልቅ ህዝብ ያገለገልንበት ፕሮግራም ይመስለኛል ስለጤናዎ በርካታ የጤና ሐሳቦችን አንስተናል ዛሬ በተለይ አዲሱን አመት ለመቀበል የልብ ህመም በዙሪያችን ቢታመም ሰው ካለ ስቃዩን በጣም እናቀዋለን በጣም ነው የሚቸገሩት ለመመገብ ለመንቀሳቀስ አየር ለመተንፈስና እነዛን ህፃናት ህይወት ሰጥተን ደግሞ መጪውን አዲስ አመት ለነሱ ማዲስ ሆኖ እንዲያልፉ እናድርግ በሚል የኢትዮ-ኢስታንቡል ሆስፒታል ለነጻ ህክምና ብዙ ልጆችን እርዳታ አድርጓል በጣም ኢሞሽናል በጣም ደስ የሚል ቆይታ ነበር በእውነት አይታችሁ ግን እናንተም ያ አቅማችሁ ለልጆች ጥሩ እንግዲህ ልባቸው ታክሞ እንዲድኑ ለማድረግ ሁላችንም መረባረብ ነው። አዎ በዚህ አጋጣሚ ደግሞ ልጆቹን ለዛ ለፍሬም ያበቁ የህክምና ባለሙያዎች ደግሞ እጅግ በጣም የሚመሰገኑ ናቸው። በጣም ያንድ ልጅን ልብ መጠገን ቀላል ነገር አይደለም ልጆች ሀገር ተረካቢዎች ናቸውና ስለ ጤናው አይተን እንመለስ። ስፖንሰር ለማድረግ የታሰበ ፕሮግራም ላይ ስለመጣችሁ ለድምበይ እንኳን ደህና መጣችሁ ማለት ፈልጋለሁ። እንደዚህ አይነት እንደ ኢትዮ ኢስታንቡል አይነት ሆስፒታሎችን ልናብረታታ ልናከብር ይገባል። ለሰለሞን ይሄን ዝግጅት 200 ሺህ ብር በዚህ በአመት ባሉ ምክንያት እለግሳለሁ። ልጆች እንግዲህ የእናንተ ዘመን ነው እናንተ ደግሞ ነገ አድጋችሁ ተሽሏችሁ እቺን ሀገር የምትረከቡናችሁና በርቱ እንወዳችኋለን እግዚአብሔር ያክብርልን ታንክ ዩ መልካም አዲስ አመት በጣም በኔ በኩል አመሰግናለሁ ስሜ ፈራሃን ነስሩ ይባላል የመጣሁት ከጅማ ነው ድሮ በጣም ያመኝ ነበር ራሴን ያመኛል ደክመኛል አሁን ግን እሱ ሁሉ ጠፍቶ እዚህ ደርሻለሁ ለዚህ ሁሉ ያበቃኝ ደግሞ አላህና ኢትዮ-ኢስታንቡል እነሱን በጣም አርጋ አመሰግናለሁ ወዳችኋለሁ ስሜ ቢታኔ ኃይሌ ይባላል የመጣሁት ከማሻ ነው ድሮ ልቤን ያመኝ ነበር ኢትዮ-ኢስታንቡል ባደረገልኝ ድጋፍ እዚህ ለማውራት በቅቻለሁ አመሰግናለሁ ወዳችኋለሁ ስሜ ዮናታስ ባኔ የመጣሁት ከረማቁስ ነው እኔ ድሮ ያመኝ ነበር አሁን ጤኛለሁ ማመስገን ፈልጎ አቶ ብራኑን ታድላለሁ አመሰግናለሁ ስሜ ሁሌ ማሬ ይባላል የመጣሁት ከደቡብ ጎንደር ነው ከእግዚአብሔር በታች ኢትዮ-ኢስታንቡል ላደረገልኝ እርዳታ በጣም አመሰግናለሁ አባቴ አቶ ብራኑንም በጣም ያኖርልኝ ስሜ ኤለና ማይባላለው የመጣሁት ከመቀሌ ነው ኢትዮ-ኢስታንቡል ላደረጋልኝ ድጋፍ በጣም ነው የምናመሰግነው ወዳጆቻችን ስሜ ኢየሩሳሌም ዳዊት ይባላል የመጣሁት ከአዲስ አበባ ነው በመጀመሪያ እግዚአብሔርን ማመስገን ፈልጋለሁ ሲቀጥል ደግሞ የዚህ ቤት ባለቤት የሆኑትን አቶ ብራኑን ማመስገን ፈልጋለሁ ሲሜ ሂዶ ጅማ ይባላል ከመጣሁት ከቡርጂ ነው የሚያመን ነገር ምንም የለም አመሰግናለሁ እንኳን አደረሳችሁ በሉ በቃ በኋላ ከእናንተ ጋር እናወራለን አሁን ከአቶ ብራን ጋር እናወራ አይደል ትንሽ እንጫወት
እሺ ብርሃኔ በጣም ደስ ብሎኛል ስለተገናኘን። አዲስ አመትን በዚህ መንገድ ለመቀበል መዘጋጀት በጣም ልብ ይጠይቃል፣ ትልቅነት ነው። ትልቅ ክብርም አለውና እንዴት ታሰበ ከልጆች ጋር ለማክበር እንዴት አሰባችሁ? ቁጭ ወላባይ ለኛ አሁን አዲስ አመት ስጦታ ትያጃለሽ እንኳን አደረሳችሁ እንኳን ደረሳችሁ በሚል ባህላችንም ነውና ይሄን አዲስ አመት ለልብ በልብ ህመም ለሚሰቃዩ ህጻናቶች እንደ ስጦታ አድርገን ከዛ ስቃያቸው ማዳን በሚል በልብ ህመም የሚሰቃዩ ህጻናቶችን ተባብረን እንታደጋቸው በሚል መሪ ቃል አዲስ አመት ስጦታችን የህጻናቶችን ልብ ማዳን በሚል ሀሳብ ነው ዛሬ የአዲስ አመትን መግቢያ ዋዜማ እየተቀበልን ያለነው። በጣም ደስ ይላል። ኢትዮ-ኢስታንቡል እንግዲህ አንድ አመት ነው የሆነው 32 ልጆች እንዲታከሙ ምክንያት ሆኗልና እንዴት ታሰበ? አንዳንድ ተቋማት ቶሎ ይቋቋሙ ነው ለትርፍ ነው ይቋቋሙት፣ ግን በጣም ብዙ ሚሊዮን ከ2 ሚሊዮን ብር በላይ ወጪ አርገ ነው ያሳከምካቸውና እንዴት ሀሳቡ መጣ? መግዲ ገና ሆስፒታሉን ሳልጀምር ያው የጥቁር አንበሳ ልብ ማዕከልን ጎበኝ ነበር እየሄድኩኝ። እሺ እና ህጻናት በወላጆቻቸው እጅ ቅፍ ላይ ሆነው ወደ 16000 ህጻናት ህክምና ለማግኘት ወረፋ እየጠበቁ እንደሆነ ሰማው። ስለዚህ አትሊስት የምችለውን ላግዝ በሚል አስቤ፣ በተለይ ሌሎች ህመሞች መታገስ ትችያለሽ፣ ልብ ግን በቃ ልብ ነው። ልብ ካልሰራ ሁሉም አይሰራም። ስለዚህ ህጻናቶቹ ለመተንፈስ አቅቷቸው መንቀሳቀስ አቅቷቸው ስታይ የምችለው ነገር ላድርግ በሚል ሀሳብ አትሊስት ከዛ ወረፋ ላይ 300 ህጻናቶችን እንኳን ባግዝ ብዬ ተነሳው። የመኖር ትርጉም የገባቸው ሰዎች የሚያደርጉት ተግባር ነው። ከሀብት ከብዙ ነገሮች ከዝናው የበለጠ ለሰው መኖር መቻል በጣም ትልቅነት ነው እና በቀጣይ ምንድን ነው የምታስቡት ከዚህ በኋላ? መቅዲ፣ መጀመሪያ እነኚህን ልጆች እኛ በሆስፒታሉ መጥተው ተሰልፈው አይደለም የምናገኛቸው። የጥቁር አንበሳ ሆስፒታል የልብ ማህበር ጥሩ የመዘገባቸው እነኛ 16000 ህጻናቶች አሉ። ምንም አድሎ በሌለበት ሁኔታ ተመርጦ እንዲመጣ ለነሱ አሳይመንቱ ሰጥተናል። እነሱ 10 አንዳንዴ 50 ሰዎች ይልኩና ኢቫሉዌት እናደርጋለን። የመታከም የሚችሉትን አስቀድመን እናከማለን። እኛ እዚህ ሲደርሱ በሃይማኖትም በምንም ልዩነት በሌለበት አናቃቸውም። ልጆቼ እኔ የማገኛቸው እንዲታከሙ ሲገቡ ነው። በጣም ደስ የሚል ነው። ስለዚህ ስቲኒ እና ደግሞ በቀጣይ ልጆቹ ደስታቸው ሲመርቁ በጣም ከዚህ በላይ ምን አለ? አቶ እንዳለ ይኸውልሽ የልብ ህሙማን ማህበር ፕሬዚዳንት ናቸው። ይህን ስንሰራ 7 አባላት ያሉት የህክምና ኮሚቴዎች አዋቅረን ከመላ ኢትዮጵያ የሚመጣው አብዛኛው በጥቁር አንበሳ ሆስፒታል ነው ምዝገባውና ወረፋውን እየጠበቀ የሚገኘው። ከዛ መሀል በምዝገባቸው በተመዘገቡበት ቀን እንደ ኬዙ እየተመረጠ የሚሰሩት በባለሙያዎች ነው። ከባለሙያዎች ማለት ምን ይነካል? በጣም ደስ ይላል። አቶ እንዳለ ስለተዋወቁት ደስ ብሎኛል። እንገናኛለን ሌላ ለዚህ አቶ ብርሃን እነዚህ ቀዶ ጥገና የሚደረግባቸው ክፍሎች ናቸው። እዚህ ያው ተክላላ ወደ 4 የቀዶ ጥገና ክፍሎች አሉ። እዚህ ውስጥ አንደኛው ክፍል የላፓራስኮፒ፣ ኢንዶስኮፒ እና የሌዘር ማሽን የኩላሊት ጠጠር ህክምናዎች የሚሰጥበት ክፍል አንድ ነው። ክፍል ሁለት ያው ዜጎች ከዚህ ቀደም ወደ ውጭ ሀገር ሄደው የሚታከሙበት የአዋቂና የህፃናት የልብ ቀዶ ጥገና የሚሰጥበት ክፍል ነው። ሶስተኛው የእናቶች የወለጃ ሰርጀሪ ለሚያስፈልጋቸው እንዲሁም ሌሎች ጠቅላላ የቀዶ ጥገና ህክምናዎች የሚሰጥበት ነው። አራተኛው ጭንቅላት እጢ፣ የስፓይናል፣ የዚህ የዲስክ መንሸራተት እና ሌሎችም ሰርጀሪዎች የሚሰጡበት ክፍል ነው። እንግዲህ ከዚህ ቀደም ብዙዎቹ እዚህ ኢትዮ-ኢስታንቡል የሚሰጡ የቀዶ ጥገና ሂደቶችን ለማድረግ ከሀገር መውጣት ነበር። በተለይ ይሄ ብሬን ቲዩመር ያለባቸው ሰዎች፣ ሂፕ ሪፕሌስመንት ወይም የዳሌ አጥንት ንቅለ ተከላ ብዙ በኛ ሀገር የተለመደ ህክምና አይደለም። እዚህ ትሰጣላችሁ የሚል ነገር ሰማ። ሁሉንም ህክምና እዚህ በተለይ የጭንቅላት እጢ በብሬን ማይክሮስኮፕ የታገዘ ከዚህ በፊት ወደ ውጭ ሀገር እየሄዱ ዜጎቻችን
ብዙ ወጪ የሚያወጡበት ህክምና በዚህ ይደረጋል። ሂፕ ሪፕሌስመንት በዚህ ይሰራል። ሌሎችም የዲስክ መንሸራተት፣ የአጥንት መጣመም እንዲሁም የዚሁ የልብ ቀዶ ጥገና ህክምናዎች እና በአጠቃላይ ሳይከፈት ሆድ ሳይከፈት ሙሉ ሳይከፈት በላፓራስኮፒ በካሜራ በታገዘ የሚሰጡ የቀዶ ጥገና ህክምናዎችም ይከናወናሉ። አዎ፣ ይሄን የሚሰሩ በጣም ጥቂት ሙያተኞች ናቸው እዚህ አሉ ማለት ነው። እዚህ ወደ 73 ሰብ ስፔሻሊስት ሐኪሞች አሉ። 73 ሰብ ስፔሻሊስት 73 የቀዶ ጥገና ሐኪሞች አሉ። በተለያየ ዲፓርትመንት ወደ 42 ዲፓርትመንት ደርሰናል። ያው ድርጅቱ ከተከፈተ አንድ አመቱን እንደምታውቁት ኢትዮ-ኢስታንቡል በዚህ በአንድ አመት ውስጥ ወደ 32 ህጻናቶችን የቀዶ ጥገና ህክምና ሰጥተናል። በጣም ደስ ይላል። ብዙ የልብ እንግዲህ ቀዶ ጥገና በጣም ብዙ ወጪ ከሚጠይቅ የህክምና አይነት ነው እና ልጆቹ የሚከፍሉት ዋጋ ስቃይ ብዙ ነው። ለመታከም ደግሞ ከሚሊዮን ብሮች በላይ ያስፈልጋሉ። እና ምን ያህል ወጪ ያደረጋችሁ ማለት ነው? ያገዟችሁ ሰዎች አሉ? ከዚህ ውስጥ መግዲ ወደ ሀያዎቹ ሙሉ ለሙሉ በሆስፒታሉ ወጪ ናቸው። ለእነኚህ ያወጣነው ወጪ 12ቱ የ30-40% ከፍሎ 60-70% ያለው እኛ ሊሸፍን ነው። ከዚህ ውስጥ አንድ የስና ፕላዛ ባለቤት ቤታችን ጓደኛችን ናት፣ ወይዘሮ ሰላም። አንድ ህፃን ልጅ 300 ሺህ ብር በመክፈል አግዛናለች። ሌላ እገዛ እስካሁን ድረስ አልተደረገም። በዛሬው ዕለት ግን አንድ ሁለት ሰዎች አቶ ጌቱ ገለቴ እና አቶ ገበያው ታከለ አንዳንድ ህፃናት እናሳክማለን ብለው የአዲስ አበባ ስጦታውን መጥተው እዚህ አናውንስ አድርገዋል። ስለዚህ በአጠቃላይ ህክምናው በጣም ከፍተኛ ወጪ የሚጠይቅ ነው። በእኛ ብቻ የምንወጣው አይደለም። የኢትዮጵያ ህዝብ በሙሉ ተባብሮ ይሄ 16,000 ሰልፍ ያላቸው ህጻናቶች በመሀል ከሰልፉ ህክምና ሳይደርሳቸው የሞቱ ስለሆነ ያንን የአመት በዓል ስጦታ አድርገው ያሳክሙ የሚል ማቅረብ ነው። እስቲ ገብተን ደግሞ እንመልከት። እንግዲህ እኔ አልችልም ለህክምና ቦታ በተለይ ልብ ታማሚዎችን ማየት በጣም ትንሽ እንትን ያደርገኛል። ዛሬ መግድ ያው በአዲስ አመት ለአራት ህጻናቶች ከዚህ ከምንሰጠው ውጪ የአዲስ አመት ስጦታ ብለን ለአራት ህጻናቶች ነፃ ቀዶ ጥገና ህክምና የምንሰጥበት ነው። ይሄ ወደ 4.2 ሚሊዮን ብር አካባቢ ይፈጃል። በገንዘብ ሲሰላ ይሄ ለልጆቻችን የአመት በዓል ስጦታ ብለን የነፍስ ስጦታ በለው ነፍስ ነው። ያለችው ልጅ አንድ አመት ከሁለት ወር ህፃን ልጅ ናት። መተንፈስ አትችልም ነበር ወደዚህ ስትመጣ፣ በጣም ተጨካኝ መጣችው። ግን አሁን ከሰርጀሪ በኋላ ደግሞ ታያታለች። አሁን ሰርጀሪውን እየሰራ ነው ያለች። ይገባ ብለን ማየት እንችላለን። ልብ የሚሰብር ነው። የጤና ማዕከል ላይ ሄዶ ልብ ታማሚ እንደማየት ከዛ ወረፍ አተው መኖር ፈልገው እንደመቸገር በጣም ልብ የሚሰብር ነገር የለም። እና በርቱ። እንግዲህ በጣም ትልቅ ክብር አለን ዶክተር ሽቢቆም ሁላችሁም እና አቶ ብርሃንም ኢትዮ-ኢስታንቡል። ቀላል አይደለም ህይወትን ነፍስን መስጠት። እንግዲህ ከዚህ በላይ አዲስ አመት በምን ይጀመራል? በጣም ትልቅ ነገር ነው። በርቱ። እናመሰግናለን። አይዞሽ መግደ ይኸውልሽ፣ በጣም ነው እኛም ሆስፒታል ሲመጡ በጣም ስናያቸው እች ልጅ አሁን ትንሽ ጊዜ ቢወስድ ህይወቷም ሊያልፍ ይችላል። እና በጣም ውስብስብ የሆነ ቀዶ ጥገና ህክምና ነው ያደርጉላት ያሉት። ኦልሞስት ሞርዛን ከዘጠኝ ሰዓት በላይ የሚፈጅ ህክምና ነው ሐኪሙ እንደነገረኝ። ወጪውም ከባድ ነው፣ ወደ 1.5 ሚሊዮን ብር አካባቢ ይጠይቃል። ከዚህ ቀጥሎ ደግሞ ሁለተኛው ልጅ ከሰዓት በኋላ ይሰራል። እዚህ አዲስ አበባ ስጦታችን ናት። እግዚአብሔር ብሎ ይህች ህፃን ልጅ ብተርፍልን ለእኛም ደስታችን ያለ ነው የሚሆነው። እና በጣም ትልቅ ነገር ነው። አቶ ብርሃን ማለት አይበሉም፣ በጣም ሰውነታቸው የቀነጨረ ነው። እንደ ልጆች መጫወት አይችሉም፣ ትምህርት ቤት አይሄዱም። እና ገንዘባችን መቼም አሁን ብላይ ነው የምናወጣው የሚለው በጣም ያሳዝናል። የሰው ልብን ማትረፍ ደግሞ ቀላል አይደለም። የኢትዮጵያ ህዝብ መቼም በእውነት ጥሩ ቦታ እምነት ያለው ቦታ ካገኘ ይረዳል የሚል እምነት አለኝ።
ምናልባት አስተዋሽ እኛ 16000 ህጻናት በኢትዮጵያ ውስጥ የልብ ታማሚ ሆነ ወረፋ መጠበቅ በጣም ፔንፉል ነው የሚያደርገው። ስለዚህ እኔ አቅም ኖሮኝ ሳይሆን አዲስ ሆስፒታል ነው ግን እንሞክር የምንችለውን ያቅማችን እንሞክር በሚል ነውና አዲስ አመት ላይ ሰው ጊፍት ይሰጣል ለተለያዩ ነገሮች ያወጣል ግን አሁን እስቲ አንድ ህጻን ልጅ ልብ ማዳን ምን የመሰለ ጸጋ የለምና እነኚህ ልጆች ተምረው አድርገው አገር ቢጠቅሙ ልጆች ናቸው የሚሆኑት። እግዚአብሔር የፈቀደለት ሰው ነው ይሄንን የሚያደርገው። የኢትዮጵያ ህዝብ በሙሉ በተለይ ንግድ ላይ ያላችሁ፣ ባንክ ተቋማት ላይ ያላችሁ፣ የተለያዩ ንግድ ተቋማት ላይ ያላችሁ ሰዎች ከትርፋችሁ አንዳንድ ህጻናቶች ብታሳክሙና 16000 የተባለው የህጻናት ቁጥር በኢትዮጵያውያን ወርዶ ወርዶ ምንም የላቸውም ወደሚባል ደረጃ ማድረስ ስለሚቻል አባካችን ኢትዮጵያውያኖች ህጻናት በልብ ህመም ይተካዩ ነው እናግዛቸው እናድናቸው የአዲስ አበባ ስጦታችን እናድርጋቸው የሚል ምን ያህል ይፈጃል? አሁን አንድ ልጅ ያው እንደ ኬዙ ቢለያይም ግን አንድን ህጻን ለማሳከም ምን ያህል ነው ወጪው? እዚህ እንግዲህ አሁን ዳየሹ ሰርጀሪ ለማድረግ ቢያንስ 10 ሰዎች ይሳተፉበታል። አዎ ስብስብም ስለሆነ ከዛ በኋላ ደግሞ የአይሲዩ ትሪትመንት አለ በ ክሪቲካል ትሪትመንት ህሙማን ክፍል ውስጥ አለ። ከጽኑ ህሙማን ውስጥ ከሶስት ቀን እስከ 5 ቀን ያቆያቸዋል። ከዛ በኋላ ደግሞ እስኪያገግሙ ድረስ ወደ ዋርድ ሄደው በፔዲያትሪክ ስፔሻሊስት የህፃናት ሐኪም ስፔሻሊስት ክትትል ይደረግላቸዋል። ከዳኑ በኋላም ደግሞ እንደገና ደግሞ መጥተው እስከመጨረሻው ቢያንስ አንድ አመት ክትትል ይኖራቸዋል። በአጠቃላይ ህክምናው እንደ ሁኔታው ነው። የልብ በር ክፍተቱ ሐኪሙ የሚጠይቃቸው ነገሮች አሉ። ከ700,000 ብር አንዳንዴ ከ500,000 ብር እስከ 1.5 አንድ ልጅ ለምሳሌ የሰራናት እስከ 2.5 ሚሊዮን ብር ድረስ አስወጥተናለች። ያቺ ልጅ ምንድነው የልብ ሰርጀሪ ከተሰራላት በኋላ ብሬኗ ውስጥ ደም መፍሰስ ሌላ ችግር አጋጠማት። እንደገና ሁለተኛ ሰርጀሪ ተሰራላት እና ዋናው ጉዳይ ነው 10 ሰው ሆኖ አንድ ሰው ማሳከም ይቻላል። 50 ሰው ሆኖ አንድ ሰው ማሳከም ይቻላል። ኢትዮጵያ ብዙ አንድ ሰው ሸክም ነው ለብዙሃን ግን እና ወጪውን ምንም ያስፈራ አይደለም። እኛ ደግሞ ይሄንን የቢዝነሱን በቢዝነስ እናስከፍለውን ገንዘብ ነው የምጠይቅሽ። ግን ለሚያሳክም ሰው ግን የመጠቀሚያ እቃዎቹን ብቻ ነው የምናስከፍለው። አሃ የሰው ጉልበቱን ኃይሉን ከዚህ ጉልበቱ ሐኪሞቹ ያው ስለሚከፈላቸው የመጠቀሚያ ሐኪሞቹ ዋጋና የምንጠቀማቸው እቃዎች በጣም ከአሜሪካን ብራንድ ናቸው። በጣም በውድ የሚገቡ ናቸው። መንግስትም ደግሞ እንግዲህ እየጠየቀን ነው ለነዚህ ለምናስገባቸው እቃዎች አትሊስት ቀረጥ ነፃ እንዲገቡ ድጋፍ እንዲደረግልን ቢሆን ሆስፒታሉንም የመንግስት የሚመለከታቸው አካሎች መጥተው ጎብኝተው ከዚህ በፊትም ክብርት ዶክተር ሊያ መጣ ጎብኝታለች። ዛሬም ወይዘሮ መቅደስ በሌላ ፕሮግራም ምክንያት ነው የቀሩት እንጂ ተደጋግፈን ከሰራን ኢትዮጵያውያን በኢትዮጵያውያን መዳን ይችላሉና ሁላችንም ተባብረን አዲስ አመቱን ለታመሙ ለተቸገሩ ሰዎች በመድረስ እንድናሳልፍ እንጠራለን። በተለይም በልብ ህመም ለሚሰቃዩ ሰዎች እሺ አመሰግናለሁ። እንዴት ነው ታዲያ ጉብኝቱ እንዴት አየሽው? በጣም ደስ ብሎኛል በእንዲህ አይነት ሁኔታ አዲስ አመት ለመቀበል በመታደል በመስጠት የተጀመረ አመት ሁሉ ጊዜ መልካም ነው የሚሆነው ለሰው በመኖር የተጀመረ አመትና በጣም ደስ ብሎኛል። ለራሴም የቤት ስራ ነው የሰጠኝ አቶ ብርሃን ምን ያረኩ ነው በጣም ትልቅ አሳይመንት ነው የሰርኩት ለራሴም ነው። እንግዲህ አደራ እንግዲህ እነኚህ ህጻናቶች ተባብረና አድናቸው። ኢትዮጵያውያኖች በሙሉ ሰጪዎች ናቸው። በጎ ልብ ያለን ህብረተሰቦች ነን። እኛ ያው ጀምረናል አብረን ተባብረን ደግሞ ብዙ ህጻናቶች ማዳን ስለምንችል አዲስ አመታችንን የህጻናት ልብ በማዳን ሁላችንም ተባብረን መልካም አዲስ አመት እንዲሆንልን ፈጣሪም ኢትዮጵያን እንዲባርክልን ሀገራችን ሰላም እንዲያደርግልን ነው ምኞታችን የኛ። አዎ ስለዚህ ከተባበርን ማናደርገው ነገር ማንሰራው ነገር የለም። ስለዚህ ብዙ መስራት እንችላለን። ያው ቅድም እንዳየሽው እነዚህ ህጻናቶች ሲታከሙ እያንዳንዷ ነገር የህክምና ዶክመንታቸው በስነ ስርዓት ተሰንዶ ነው ያለው። የ32ቱ ህጻናቶች ዶክመንት አለ። እንደውም የተወሰኑት ኔጋ ስላሉ
የተወሰነውን ዶክመንት ባሳይሽ ደስ ይለኛል። እሺ። ይሄ አሁን የሆስፒታሉ ሜዲካል ሪፖርት ሲዘጋጅ እንደዚህ ማንንም ሰው ታክሞ ሲወጣ የሜዲካል ሪፖርት የሚሰጥበት ነው። እቺ ልጅ አሁን ሁለት ጊዜ ሰርጀሪ ነው የገባችው። የመጀመሪያው የልብ ቀዶ ጥገና ህክምና ሲያልቅ፣ ሁለተኛ ደግሞ ብሬናው ላይ ችግር ስለነበረ ያንንም ያን ተሰርቶ ሌላው ባይሰራ የሚያመጣው ችግር ከባድ ስለሚሆን ይሄ የላብራቶሪው የተደረገላት የሰጣት መድኃኒቶች ጭምር ነው። እነኛ ወጪዎቹ ባላይ ልጅ ማየት ይችላልሽ። ይሄ ሙሉ እንግዲህ ለሷ አይፈጀው ህክምና፣ ሙሉ ለሙሉ ለሷ አይፈጀ ህክምና ነው። አሁን እንግዲህ አቶ ብርሃን ይሄንን ፕሮግራም ሰዎች ሳይሆን ያው ባለሀብቶች ከሀገር ውጭም ያሉ ሰዎች መርዳት ቢፈልጉ እንዴት ነው የሚያገኙት? በምን መንገድ ነው ከእናንተ ጋር አብረው አግዘው መስራት የሚችሉ? ሰርቲፊኬት እንደሚሰጥ የኢትዮጵያ ልብ ህሙማን ማህበርም ሁሉ በትልልቅ የመንግስት ተቋማት እስከ መንግስት ድረስ የሚታወቅ ትልቅ ድርጅትም ስለሆነ በምንድን ነው የሚረዷችሁ እናንተ? ለእኛ የሚሰጡን ገንዘብ የለም፣ ወደ እኛ ኪስ ውስጥ የሚከቱት የለም። በቀጥታ ለህፃናቶቹ የምንጠቅማቸውን የቀዶ ጥገናውን ለማከናወን የምንጠቅማቸው አላቂ እቃዎች አሉ። የዛን አላቂ እቃ ነው በዲስካውንት እርዳታ ለመስጠት ለሚፈልግ ሰው ቅናሽ አድርገን ነው የምናስተናግደው። ስለዚህ የሐኪሞቹን ክፍያ፣ መጠቀሚያ አገልግሎት የምንሰጣችባቸው አይሲዩ ላይ የጽኑ ህሙማን ክፍል የሚተኙበት ጊዜ አለ። እነኛን አስበን ነው ማግኘት የሚችሉት። ድርጅቱ ዌብሳይት አለው፣ ስልክ ቁጥራችን በግልጽ ይቀመጣል። እዚህ ድረስ መጥተው ደረሰኝ ተሰጥቷቸው ልጆች የሚያሳክሙትንም ሰው አውቀው ከታክመው ሲጨርሱም ሰርተፊኬት ተሰጥቷቸው እነኛ ልጆች እስከ መጨረሻ እናስተምራለን ካሉ የቀጣይ ህይወታቸውን ጭምር መከታተል የሚችሉበት ሁኔታ እናመቻቻለን። እዚህ ጋር ለምሳሌ ኢየሩሳሌም የምትባል ልጃችን አለች። በኢየሩሳሌምን ማሳከም የሚፈልግ ሰው ከኢየሩሳሌም ይገባ ተብሎ የእነሱ ስም ተጽፎበት ይገባል። ኢየሩሳሌም ታክማ ስትጨርስ የህክምና ሁኔታ ማስረጃዎች ለእነሱም ብሪፍ እናደርጋለን። ለታካሚያው የምንሰጠው እንዳለ ሆነው እነሱ ግን የህክምናውን ውጤት ታክመው መዳናቸውን የተደረገላቸውን ህክምና በሐኪሞች በዚህ በዲፓርትመንቱ ገለጻ ይደረግላቸዋል እና በቀጣይ ለዛ ላደረጉት ድጋፍ ሰርቲፊኬት ይሰጣቸዋል። በመጨረሻም በሀገራችን ውስጥ ለሚታመሙ ህክምና ለሚፈልጉ በአጠቃላይ ዜጎቻችን በሙሉ ኢትዮ-ኢስታንቡል የተቋቋመው ወደ ውጭ ሀገር የሚሄዱ ህክምናዎችን በሀገር ውስጥ ለማድረግ ታልሞ የተቋቋመ ድርጅት ከመሆኑ ጋር ተያይዞ ለዛ የሚያስፈልጉ መሳሪያዎችን በማሟላት ወደ 42 ዲፓርትመንቶችን ህክምናው አገልግሎት እንሰጣለን። ለዚህም ደግሞ ከ73 በላይ ሰብ ስፔሻሊስት ሐኪሞች አሉ፣ የቀዶ ጥገና ሐኪሞች። በጣም እናመሰግናለን። እኔም በዚህ ሁኔታ በዓል ስላከበርኩ ልቀበል ሆን አዲስ ዓመትን እንደሆነ ሳስብ ደስ ይለኛል። በጣም አመሰግናለሁ አቶ ብርሃን። ቀረ የምትለው ካለ? እኔም እንግዲህ በመጀመሪያ የቤስን በጣም አመሰግናለሁ። ህጻናት በልብ ህመም እየተሰቃዩ ይገኛሉ በሀገራችን ላይ እና ተባብረን እነኝን ህጻናቶች የአዲስ ዓመት ስጦታችን አድርገን በጋራ ካለባቸው ችግር እንድንገላግላቸው ጥሪ ያስተላልፋለሁ። መልካም የኢትዮጵያ አዲስ ዓመት፣ መልካም በዓል ይሁን በማለት አንቺንም በጣም አመሰግናለሁ። እኔም በጣም አመሰግናለሁ አቶ ብርሃን። የእሁድን በኢቢኤስ ልዩ የአዲስ ዓመት ፕሮግራሞቻችን ይቀጥላሉ። በድጋሚ መልካም ጊዜ።